የማቶ ሶንጌል ምዕራፍ ሰባት የመጨረሻውን ክፍል ዛሬ እናያለን እንዴት ደስ እንዳለ ልነግራቸው አልችልም ለምን ብትሉ ከሁለት ዓመት ተኩል በፊት ነው ይህን ትምህርት የጀመርነው ዛሬ የመጨረሻውን ክፍል እናያለን ትምህርት ነው ስብከት አይደለም መልክትም አይደለም ትምህርት ነው በትምህርት ውስጥ ደግሞ እግዚአብሔር ይናገረናል ብዬ አስባለሁ የዛሬው ትምህርት ምናልባት እስከዛሬም ካየኑ ትንሽ ጠንካራ ምልክት ሊሆን ይችላል ባለፈውም ደግሜ እንዳልኩት ትምህርት ስናስተምር እንደ የተጻፈውን ትምህርት ነው እየተነተንን እያብራራን እያስረዳን የምንሄደው ጌታ ስሙ ይባረክ ማቴዎስ ምራፍ ሰባት የመጨረሻው የተራራው ትምህርት ከቁጥር 2 እስከ 29ጠ ያለውን አንብቤ ፈጠን ፈጠን እያልኩ እናገራለሁ በሰማይ ያለውን የአባቱን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስም ምን በስም አጋንንት ምን ይሉኛል የዚያን ጊዜ እናንተ አመፀኞች ከእኔ ራቁ ብዬ እመሰክርባችኋለሁ አለ እንግዲህ ጌታ ኢየሱስ ክርስቶስ ወደ መጨረሻ ሲመጣ በጣም ጠንካራ ትምህርት ነው እያስተማረ ይመጣው ወደፊትም እናየዋለን አንድ ነገር ላስታውሳቸው እፈልጋለሁ ተራራው ላይ የነበረው ህዝብ ተቀማጩ ማነው የሚለው የሚለውን ነገር እንድናስብ እፈልጋለሁ ምን አይነት ሰዎች ነበሩ ተራራው ላይ የተቀመጡት ኢየሱስ ክርስቶስን የሚያስተምረውን ትምህርት ለመስማት ተራራ ላይ የወጣው ምን አይነት ህዝብ ነበር ብለን ስናስብ ብዙ ጊዜ ብያለው ከኢየሩሳሌም የመጡ ነበሩ ከይሁዳ የመጡ ነበሩ ከገሊላ የመጡ ነበሩ አስር ከሚባል ከተማ የመጡ ነበሩ ከሶሪያ የመጡ ነበሩ አዛቦች ነበሩ ደግሞ አይሁዳውያኖችም ነበሩ ከአይሁዳውያን መካከል ደግሞ የቤተ መቅደስ አገልጋዮች እና አቶ ቀያፍ እና አቶ ፈሪሳዊ እና አቶ ሰዱቃዊ እና አቶ የህግ መምህራን ሁሉ እዛ ላይ ናቸው ያሉት የእግዚአብሔርን ቃል በመሸከማቸው እና ያንን ቶራ እየከፈቱ በማንበባቸው ብቻ የዘላለም ህይወት ያላቸው የሚመስላቸው ሰዎች ነበሩ መጽሐፍትን በማንበብ የዘላለም ህይወት ያላቸው ይመስላቸዋል አላቸው አንድ ጊዜ የህግ አስተማሪዎችን ሲናገር ማለት ነው እንደዚህ አይነት ሰዎች ነበሩ በተለየ ደግሞ አስራሁለቱ ሁቱ ደቀ መዛሙርቶች ከእሱ ጋር ቁጭ ብለዋል ተራራ ላይ ከ ሁለቱ ደቀ መዛሙርቶች መካከል ደግሞ ይሁዳ አለ ጴጥሮስ አለ ቶማስ አለ እነኝም ሰዎች ሆን ብዬ ነው የማንሰው ይሁዳ ሌባ ነው ጌታ ጌታ የሚል ሌባ ማለት ነው አብሮት ነው ያለው ይሰርቃል ግን ጌታ ጌታ ይላል ጴጥሮስ ኢየሱስ ክርስቶስን በጣም ይወዳል ግን ውስጡ ያለ ነገር አለ የራሱ ትምክት አለ ትምክት አለ እኔ ምንም የሚጥለይ ነገር የለም እስከ ሞት ድረስ እንኳን የሚል በውስጡ የሚፎክርበት የሚመካበት ነገር አለ ጌታ ይባርከው ደስ የሚል ሰው ነው ጴጥሮስ የተባረከ ሰው እኔ በጣም ነው የምወደው ሰው የፈለገውን ይበል በእውነት ነው የምነግራቸው እንደ ጴጥሮስ መወደው ሰው ኢየሱስን ኮ ስለወደደ ነው የሚፎክረው እነ ቶማስ ቶማስ ደግሞ አንዴ የሰዱቃዊ ሆኖ ነበር ኢየሱስ ክርስቶስ ከሞት አልተነሳም ብሎ ሌላ ከተማ የሄደ ሰው ነበረ አደለም እንዴ ሰዱቃዊ ሆኖ ነበር ሰዱቃውያን የሚሉት ትንሳይ ሙታን የለም የሚሉ ሰዎች ናቸው ብቻ እንደዚህ ከደቀ መዛሙርቱም ድብልቅልቅ ያለ ከአይሁዱም ድብልቅልቅ ያለ ከደግሞ ከአህዛብም ድብልቅልቅ ያለ ህዝብ ነበር ተራራው ላይ ያለው እያንዳንዷን የሚያስተምራትን ትምህርት ኢየሱስ ክርስቶስ ያውቃል ለማን እንደሚደርስ ጌታ ኢየሱስ የተራራውን ትምህርት ወደ መደምደም ሲመጣ እዚህ ጋር እየተናገረ ያለው ያለ ህይወት ፍሬ ሰው አመፀኛ ሆኖ በአመፅ ስለሚያገለግሉ ሰዎች ነበረ እየተናገረ እያስተማረ ያለው አደለም እንዴ የህይወት ፍሬ የላቸውም አገልጋዮች ናቸው አደለም እንዴ ብያለው እዛ አካባቢ የተቀመጡ ብዙ ሰዎች አሉ በተለይ ቤተ መቅደስ አካባቢ የሚያገለግሉትን ሰዎች ላይ በጣም ማአት አይነቶች ናቸው የህይወት ፍሬ የላቸውም ግን ያገለግላሉ ኢየሱስ ክርስቶስ የሚናገረው አመፀኞች ናቸው ጠጠር ጠጠር ያሉ ሙሉ ትርጉም ሊሰጡ የሚችሉ ቃላቶችን ነው ኢየሱስ ክርስቶስ ተጠቅሞ ሲያስተምር የነበረው ከመጀመሪያ ባለፈው ሁለት ሳምንት ጀምሮ እንዳየነው በተደጋጋሚ ጌታ ኢየሱስ ካስተማራቸው ትምህርቶች ውስጥ አጠንክረው ያስተማረው ነገር መንግስተ ሰማያት ስለ መግባትና ስላለመግባት ጉዳይ ነው በተከታታይ ሶስቱንም ትምህርት ስናይ የነበረው አይደለም እንዴ ኢየሱስ ክርስቶስ ለምን መጣ ወደዚህ አለም ለምን መጣ ነው የመጣው ቅድም ብለን የለ መግቢያው ላይ ስለ ሰው ልጆች ኃጢአት ሊሞት የሰው ልጆችን የኃጢአት ዋጋ ከፍሎ ሰዎችን ወደ ዘላለም ሕይወት ለማስገባት ነው የመጣው የሚያስተምረው ግን ምንድን ነው ጌታ ጌታ የሚለኝሉ ወደ መንግስተሰማየት የሚገባ አይደለም ይላል እሱ ሰዎችን ወደ ዘላለም ህይወት ለማስገባት ነው የመጣው እና እያስተማሪ ያለው ግን ሁሉም ሰው ወደ መንግስተ ሰማየት አይገባም እያለ ነው እያስተማሪ ያለው አንድ ሰው ሊረዳው የሚገባው ነገር አለ ሊረዳ የሚገባውን ነገር ነው እያስረዳ ያለው ሰው በጸጋ ድነናል ጸጋ አድኖናል ዛሬም ጠዋት እንዳየ ነው በጸጋ አድኖናል አይደለም ከኛ አይደለም ከስራ አይደለም ግን ሰው መፈጸም ያለበት ነገር አለ ባይሆን ኖሮ ኢየሱስ በከንቱ ነው ይህን ትምህርት ያስተማረው ማለት ነው ለምሳሌ በጠበበው ደጅ ለመግባት ተጋደሉ ያለ ጊዜ ማለት ነው ሲያስተምር በግልጽ ጌታ የጠበበችውን በር የሚያገኟት ደግሞም የሚገቡባት ጥቂቶች እንደሆኑ አረጋግጦ ተናግሯል አይደለም ባለፈው ታስታውሳለች በጠበበ በር ለመግባት ተጋደሉ ጥቂቶች ናቸው መንገዷን የሚያገኙት ደግሞ ጥቂቶች ናቸው የሚገቡባት ነው የሚለው እንስ እኔ አይደለም ያልኩት ኢየሱስ ነው ያለው የእሱን ትምህርት ነው እኔ ለአብራራው ብዬ ነው ጥቂቶች ናቸው መንገዷን የሚያገኙት የሚገቡም ደግሞ በበሯ በጠባባ በር የሚገቡትም ጥቂቶች ናቸው ነው ያለው ብዙዎች አይደለም ያለው ብዙዎች የሚሄዱበትን መንገድ ተናግሯል በሰፊው መንገድ ላይ እንደሚሄዱ ማለት ነው ለምንድን ነው ጥቂቶች የሚድኑት ለምንድን ነው ጥቂቶች ብቻ በጠባቧ መንገድ ላይ የሚሄዱት በጠባቧ መንገድ ላይ ሄደው በጠባቧ በር የሚገቡት ጥቂቶች የተባሉት ለምንድን ነው አደለም እንዴ ምክንያቱም ሁሉም መዳናቸውን በፍርሃትና በመንቀጥቀጥ ስለማይፈጽሙ መዳናቸውን በፍርሃትና በመንቀጥቀጥ ምን በሉ ፈጽሙ ይህንን ነው ሰው ማድረግ አለበት ያልኩት ነገር ይህንን ነው መዳኑን በፍርሃትና በመንቀጥቀጥ መፈጸም አለበት በጸጋ ድነናል ከእኛ አይደለም ከስራ አይደለም ይላል መጽሐፍ ቅዱስ አይደለም እንዴ በጽድቅ ብጥል ጽድቀ መርገም ጨርቅ ነው ታቦት ምናምን በማንሳት ቁርባን በመቆረብ ሳንቲም በመወረር አይደለም የሆነ የጽድቅ ስራን በመለማመድ ሰው መንግስተ ሰማይት ቢል በሩ አያስገባም በጸጋው ድነናል ግን የዳንበትን መዳናችንን ግን በፍርሃትና በመንቀጥቀጥ ፈጽሙ ባለፈው ብያሉ ጳውሎስ ራሱ ሲናገር ወንጌልን ከሰበኩ በኋላ እኔ ደግሞ የተጣልኩ እንዳልሆን አለ ሥጋዬን እየጎሰምኩ አስገዛዋለሁ የራሱን ሥጋ እየጎሰምኩ አስገዛዋለሁ አላደርግም አትሄድም አታይም አቶሆንም እያለ ማለት ነው ከዚያ በመቀጠል ከጠባባ ወር በመቀጠል ጌታ ስለ ሐሰተኛ ነቢያት ነበረ ስንመለከት የነበረው ጌታም ሲያስተምር የነበረው ምክንያቱም ብዙ ሰዎች ከህይወት መንገድ ተሰናክለው እንደሚቀሩ ነበረ ተመልክተን የነበረው ማለትም የጌታ ትኩረት የህይወት ጉዳይ የዘላለም መንግስት ጉዳይ ነበር ልንፈልጌ ነው የሐሰተኛ ነቢያትን ኢየሱስ ለምን አነሳ ብለን ስንል በሐሰተኛ ነቢያት ተሰናክለው ከዘላለም ህይወት የሚጎድሉ ሰዎች አሉ ምንም ልናደርጉ አንችልም አሉ ያኔም ነበሩ ባለፈው አይተናል የመጀመሪያው ክፍል ላይ እስራኤልን ሁሉ ስህተት የሚሰዱ ከእግዚአብሔር የሚያርቁ የሰራዊት ጌታ እግዚአብሔር እንዲህ ይላል እያሉ የተነበዩ ከእግዚአብሔር የሚያርቁ ነቢያቶች ነበሩ ሐሰተኛ ነቢያት ሰውን ከዘላለም ህይወት ሊያጎድሉ ይችላሉ ስለዚህ ነው የበግ ለምድ ለብሶ ከሚመጡ ተኩላዎች ተጠንቀቁ ብሎ የተናገረው በግ ነው ስታየው በግ ነው ውስጡ ግን አውሬ ነው አውሬ ምንድን ነው የሚያደርገው መብላት ነው መገንጠል ነው ማረድ ነው መግደል ነው ምን ማለት ነው ጨለማ ዳቢሎስ የበግ ለምድ ለብሶ ጉባኤ መሃል ይገባል በግ መስሎ በዚህም በዛሬው ትምህርት ስንመለከት በሰማይ ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም አለ አደለም እንዴ ጌታ ሆይ ጌታ ሆይ የሚለኝ ሲል ዝም ብሎ ስሜን የሚጠራ ማለቱ ብቻ አይደለም ስም ብሎ ጌታ ሆይ ኢየሱስ ሆይ አምላኬ ሆይ በኢየሱስ ስም የሚለውን ብቻ ማለቱ አይደለም አደለም የስም ክርስቲያን የስም ክርስቲያኖችን ለመግለጥ ነው አስመሳይን ሰው ለመግለጥ ነው አስመሳይ አማኝን ለመግለጥ ነው ጻድቅ የሚመስልን አደለም እንዲ ሲታይ ጻድቅ የሚመስልን አስመሳይ ክርስቲያኖችን ለመግለጥ ነው አስመሳይ ክርስቲያኖች አሉ የሚያስመስሉ ክርስቲያኖች አሉ ምን ማለት ነው የሚያስመስሉ ክርስቲያኖች በሰማይ ያለውን የእግዚአብሔርን ፈቃድ የማያደርጉና የማይኖሩ ግን ጌታ ሆይ ጌታ የሚሉ ማለት ነው አሉ እነሱን ለመግለጥ ነው በአንድ ቃል ተናግረን ወደፊት ብናል? ሁሉ አማኝ ኢየሱስ ክርስቶስ እንዳለው ወደ መንግስተ ሰማየት የሚገባ አይደለም ባይዘዌ አንድ ነገር ልጠይቅ ማን ነው ለመሆኑ ጌታ ወይ ጌታ የሚል ማነው ነው በኢየሱስ ስም የሚል ማን ነው ጌታ ተመስገን የሚል ማን ነው የማይምን ሰው ነው የማይምን ሰው ነው አማኝ ክርስቲያን ዳንን የምንል ሰዎች እዛ ተራራው ላይ ትምህርቱን ስጀምር ብያለሁ ለአሕዛብ የሚደርስ ለማያምኑ ሰዎች የሚደርስን ትምህርት ያስተምር ነበር ለፈሪሳዊያኖች ለቤተ መቅደስ አገልጋዮች የሚደርስን ትምህርት ያስተምር ነበር ደግሞ ለይቶ እዛው ለደቀ መዛሙርቱ ሁለቱ ብቻ የሚሆኑን ትምህርት ያስተምር ነበረ ጌታ ሲል አደለም እንደ እስራኤላውያኖችን እሱን የሚያውቁትን የሚከተሉትን ሰዎች ለመጥቀስ ነው ይሄን የተናገረው እና ኢየሱስ ሲል ምን አለ ጌታ ሆይ ጌታ ሆይ መንግስተ ሰማያት የሚገባ አይደለም አለ ለምን የተቀሩ ብዙዎች ናቸው የተመረጡ ግን ጥቂቶች ናቸው የዓለም ህዝብ ተጠርቷል ብዙ ወደ እግዚአብሔር መንግስት መጥተዋል የሚመረጠው ግን ጥቂት ነው ለምን እንዴት በሉ ለምሳሌ ጎተራ ያለ አንድ ስንዴ በእጃችሁ እንዲ ጨበጥ ብታደርጉት አቤት እንዴት ያለ ስንዴ ነው እንዴት ያምራል ነው ምንለው አደለ አቤት አሸዋው እዚህ ውስጥ ያለው አቤት እዚህ ውስጥ ያለው ምንድነው እንክርዳድ አቤት እዚህ ውስጥ ያለው አቧራው አንልም ስንዴው ውስጥ ያለው ጉድ ግን የሚወጣው መቼ ነው ሰፌድ ላይ ሲወጣ ሁለት ኪሎ አንዴ ሊነሳ ይችላል ሲበጠር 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 ገለባው ሲወጣ አሸዋው ሲወጣ ደስቱ ሲወጣ ምን ሲል አንድ ኪሎ ይቀራል ስለዚህ እንደዚህ ነው ሁሉም ሰው ተጠርቷል ሁሉም ሰው ሰፌድ ላይ ይወጣል ተበጥሮ የሚቀረው ግን ይድናል ተበጥሮ የሚቀረው የእግዚአብሔር መንግስት እንደ መረብ ናት ብዙ ነገሮችን ነው የምትይዘው አንድ ቀን ግን መረቡ የያዘው ሁሉ አደለም ለምግብነት የሚያስፈልገው እየተመረጠ ይጣላለ ሁላችንም ሰዎች ነን ሁላችንም አማኞች ነን እኔም ከእናንተ አንዱ ነኝ ኢየሱስ ክርስቶስ ሲያስተምር ሰዎች ወደ መንግስተ ሰማያት የማይገቡበትን ምክንያት አንዱና ዋነኛው ምክንያት በሰማይ ያለው የአባቴን ፈቃድ ለማያደርጉ ነው አለ ድነዋል ግን በሰማይ ያለው የአባቱን ፈቃድ አያደርጉ ሰው እኮ ባዶ ትምክት ነው አንዳንዴ ድነናል በጸጋው ድነናል ፉከራ ነው ባዶ ትምክት ትምክት ነው የሚሆነው ኢየሱስ ክርስቶስ እንዴት ያለው የእምነት ሰው ነው አይለም እንዴት ያለ እምነት ያለው ሰው ነው ቃሌን ዝም ብሎ የሚናገር ብሎ ማን ለማንም አያጨብጨው ተመልከቱ ይህን ሀሳብ ስንመለከት በተለይ ጌታዊ ጌታ የሚለኝ ሲል በእርግጠኝነት እርሱን አምነናል ድነናል የሚሉትን ክርስቲያኖች ወይም አማኝ የተባሉትን ወይንም በእግዚአብሔር ቤት ውስጥ ያሉትን አገልጋዮች የተባሉትን ደግሞ ደግሜ እንዳልኩት ጌታ ሆይ ወይም በኢየሱስ ስም እያሉ የሚያጭበረብሩትን ሀሰተኛ ነቢያቶች ሁሉ ነበር እያስጠነቀቀ የነበረው ወይንም ደግሞ በአጠቃላይ የክርስትና ስም ያላቸውን ሃይማኖቶች ሁሉ እከሌ ከከሌ ያለ የክርስትና ስም ያላቸው ሃይማኖቶች አሉ በጣም ብዙ ስም አልጠራም ብያሉ የማንንም ሁሉም ጌታ ሆይ የሚል ማለት ነው ጌታ ሆይ ስላሉኝ ግን መንግስተ ተሰማየት አይገቡም ጌታ ሆይ ማለትን ኢየሱስ ክርስቶስ አይከለክላቸው ማለት ይችላሉ ማንም ማለት ይችላል አይደለም እንዴ አይከለክልም ለምን አልከኝ አይደለም ያለው ግን ስላልከኝ የዘላለምን ህይወት ተወርሳለ ማለት አይደለም መንግስት ትገባለ ማለት አይደለም በሰማይ ያለውን የአባቴን ፈቃድ የማትፈጽሙ ማታደርጉ ከሆነ ወደ መንግስት ተሰማየት የሚገቡ እነማን ናቸው ማን ነው መንግስት የሚገቡ ጌታን የተቀበሉ የተጠመቁ ቅዱስ ቁርባን የወሰዱ በመንፈስ ቅዱስ የተሞሉ ቤተ ክርስቲያን ውስጥ የሚያገለግሉ አዎ እንደነ ሰዎች ወደ መንግስተ ሰማያት ይገባሉ ግን የእግዚአብሔርን ፈቃድ የሚያደርጉ ከሆነ እነዚህ ፕሮሰሶች ናቸው ጌታ ኢየሱስ ዮሐንስ ወንጌል ላይ ሲናገር ምን አለ ስጋዬ እውነተኛ መብል ነው ደሜ እውነተኛ መጠጥ ነው ያልበላ ደሜን ያልጠጣ በእሱ የዘላለም ህይወት የለው አለ ለምሳሌ አንድ በሉ እንድንጠመቅ የጥምቀትን ስርዓት ሰጥቶናል አይደለም እንዴ በመንፈስ ቅዱስ ስለመሞላት ኢየሱስ ክርስቶስ የተናገረው ነገር አለ ስለማገልገል የተናገረው እነዚህ ሁሉ ፍሬዎች ናቸው ፕሮሰሶች ናቸው ግን ለመዳናችን ጋራንቲ አይደሉም ያለው ምንድን ነው ይሄ በጣም ጥሩ ነው ግን በሰማይ ያለውን የአባቴን ፈቃድ የሚያደርግ ነው ወደ ዘላለም ህይወት የሚገባው አደ የምንመካበትን ነገር እያሰብን እኒ ዳዘሴም ታይም ምንድን ነው በውስጣችን የምንመካበት አለን የምንለው ነገር ለራሳችን ማህተም መተን ቁጭ ያደረግ ነው ነገር ምንድን ነው የእግዚአብሔርንስ ፈቃድ የማያደርጉ ከሆኑ ወደኋላ ኋላ ይቀራሉ በልሳን እየጸለ ወደ ኋላ ይቀራል እየሰበከ ወደ ይቀራል እየዘመረ ወደ ይቀራል ቤተ ክርስቲያን እየሄደ ወደ ይቀራል ታስታውሳላችሁ ከዚህ በፊት አንድ ስናገር ነበረ እንዴት አፌ ላይ እንደመጣ ቤተ ነው ውስጥ ነው ያለው ግን የለም ቁጭ ብሏል ግን የለም እንደዚህ አይነት ሰው ለምሳሌ ቤተ ክርስቲያን ውስጥ አለ ቤተ ነው የሄድኩት ብሎ ነው ሰው የሚመጣው ቤተ ክርስቲያን ቁጭ ላል ኢየሱስ ግን ሲያው የለም ምንም ልናደርጉ አንችልም እያለ የሌለ ሰው አለ እያለ የሞተ ሰው አለ በህይወት ያለ መስሎት የሞተ ሰው አለ ሞቶ የሚመላለስ ሰው አለ ያኔ በኃይል ነው የተናገርኩት ለምን ያንን ቃል አፌ ላይ እንደመጣ አላቅም ሞቶ የሚመላለስ ሰው አለ የሞተ ግን በህይወት ያለ መስሎት የሚገባ የሚወጣ ሰው አለ አደለ እንዲህ ሰው ራሱ ያንን ነገር ካልተረዳና ካላወቀና በህይወት ለመኖር ካልፈለገ ምን ማድረግ ይቻላል ጌታስ ምን ማድረግ ይችላል ምን ማድረግ ይችላል ያለ ግን የሌለ አንዳንድ ጊዜ አንዳንድ ሰዎች የአንድ ሀገር ቪዛ ይወስዳሉ ወደ አንድ ሀገር እንዲሄዱ ዛሬማ ነገሮች ሁሉ እየጠበቁ መጥተዋል ያ ቪዛ ፓስፖርታችን ላይ ተመታ ማለት ወደዛ ሀገር ወይ ይገባሉ ወይም ላይገቡም ይችላሉ ቪዛ ስላገኘ ገባ ማለት አይደለም የመዳንን ቪዛ አግኝተናል ግን መንግስተ ሰማይ ገባን ማለት አይደለም ቪዛው በነፃ ተመቶ ተሰጥቶናል ቪዛው እጃችን ላይ ነው ያለው እያንዳንዳችን እጅ ላይ ዛሬ ቪዛ አለ ቪዛው ስላለ ግን ገባን ማለት አይደለም አይደለም እንዴ ቪዛውን ይዘን አደለም መግቢያችን እስከሚደርስ ድረስ ወፍረን ከሆነ ቪዛ የቪዛዋ በር ማስገቢያ ቀጭናት ብያሉ ባለፈው እዛ ላይ እንዴት አርገት አለ ትገባለ ወፋፍሮ አይገባበትም ወፋፍሮች አይገቡባት አይገቡም ለዚህ ነው በሯ ጠባብ ናት ቀጭናት ቀጭኖች ናቸው የሚገቡባት ብሎ የተናገረው ድነናል ድነናል ጸጋው ነው ድነናል ጥሩ ነው ቪዛ ይዘናል ግን ገባን ማለት አይደለም ጉዞ አለ ገና ወደፊት ከታች ወደ ላይ እንመልከት መቼም ብዙ ጊዜ ስብከትን ስንመለከት ከላይ ወደ ታች ነው የምንሄደው ዚስ ታይም ግን ከታች ወደ ላይ እንድንሄድ እፈልጋለሁ ሀሳቡን ገልብጠን ስለሆነ እያየን ያለ ነው እንዲያያዝልን እንደዛ እያደረግን እንሄዳለን ጌታ ኢየሱስ ሲናገር እናንተ አመፀኞች ከእኔ እራቁ ብዬ እመሰክርባቸዋለሁ አለ ተመልከቱ ኢየሱስ ነው ይህን ቃል እየተናገረ ያለው እናንተ አመፀኞች ከእኔ እራቁ ብዬ እመሰክርባቸዋለሁ እነማንን ነው እንደዚህ ብሎ የሚናገረው ብለን ስናስብ ጌታ ሆይ ጌታ ሆይ የሚሉትን ማለት ነው እናስተው የምህረት ጊዜ እስካለ ድረስ አመፀኛውን ያቀርባል አመፀኛውን ያስጠጋል አመፀኛውን ያቅፋል አመፀኛውን ይጠራል አመፀኛውን ያቀርባል አመፀኛውን ይገስጻል አመፀኛውን ና ወደ እኔ ይላል የምህረት ጊዜ እስካለ ጊዜ ድረስ ብቻ የምህረት በር ሲዘጋ ግን አንተ አመፀኛ ከኔ ራቅ ይላል ጌታ ዛሬ ምን አይነት ሰው ነ አመፀኞች አመፀኛ ኮሆኑ ይችላለሁ ኔ የሆነ አመፅ ውስጤ ሊኖር ይችላል አመፃ የሆነ ነገር ውስጣችን ሊኖር ይችላል ሰዋት ገና የምህረት በር ክፍት ነው አለ ቻንስ አለ እንድል አለ ይሄን አመጽህን ተው አመፃችንን ከተው ከውስጣችን ካወጣን ግን በሩ ከተዘጋ በስማችን ነው የሚጠራን እኔ ታስታውሳለች ይሄንንም ልበል አንዴ ተናግረል ጌታውን ብቅቢ ለእያንዳንዳችን የሰጠን ስም አለ አመፀኛ ኮንኩ አመፀኛ ይላል አደለም በግ ኮንክ በግ ነው ብሎ ያልፋል ፍየል ከሆነ ፍየል ብሎ ያልፋል ደግሞ በግ የሚመስል ፍየል ይላል ቀበሮ ብሎ ያልፋል ይሄ እንቅፋት ነው ብሎ ስም አለ በስማቸው ይጠራቸዋል አይደል እንዲ የሚለው በስማችን ነው ጠርቶ የማያወጣል እናስብበት ማለት ነው ስማችንን ማውቃችን በጣም ጥሩ ነው ልልፈልጌ ነው ምንድን ነው ጌታዊ ጌታዊ ማለት ምንድን ነው ጌታዊ ጌታዊ ማለት ይህን ስንመለከት በስማ ያለውን የእግዚአብሔርን ፈቃድ የማይኖሩና የማያደርጉ ህይወት የሌላቸው አማኞች ማለቱ ነው ዝም ብለው ብቻ አፋቸው ላይ ጌታዊ ጌታዊ የሚሉ ክርስቲያኖች ክርስቲያኖችን ማለት ነው አደለም ጌታዊ ጌታዊ ማለት ክርስቲያን የመሆን ምልክት ሊሆን ይችላል አንድ ሰው ጌታ በኢየሱስም ጌታ ኢየሱስ ጌታ ነው ካለ አይ የሰው ክርስቲያን ነው ልንል እንችላለን የክርስትናው ምልክት ሊሆን ይችላል የሰማይ አገር ዜጋ ለመሆኑ ግን ዋስትና አይሰጠውም ዋስትና የለውም ጌታ በኢየሱስ ምናምን ስላለ በቃ የሰው እንደው ሰንጥቆ መንግስት ሰማያት የሚገባ ነው ማለት አይደለም ዋስትና አይሰጠው ለዛ አይሰጠውም ሃይማኖተኛ ያደርጋል እንጂ አማኝ አያደርግም ስሙን መጥራታችን ሃይማኖተኞች ሆነን ተቀምጠን ሊሆን ይችላል ታውቃላችሁ ሃይማኖተኞች እንደ ልማድ ቸርች እንሄዳለን እንደ ልማድ እንዘምራለን እንደ ልማድ እንጸልያለን እንደ ልማድ ጌታዊ እንላለን በኢየሱስም እንላለን እስክርቢቶም ሲወድቅ እንላለን ስንወድቅም እንላለን ሃይማኖተኞች ሆነን ተቀምጠን ሊሆን ይችላል ግን ያለ ህይወት ግን በሰማይ ያለውን የእሱን ፈቃድ ሳናደርግ ማለት ነው አማኝ እኮ በሁለት ይከፈላል ወይንም ጌታ በሁለት ከፍሎ ነው ያሳየን ማለትም ባፉ ጌታ ሆይ የሚል ማለት ነው አሁን እንዳልኩት በኢየሱስም ጌታ ይመስገን የሚል ኢየሱስ ጌታ ነው የሚል ውስጡ ባዶ የሆነ ማለት ነው አይነት አማኝ ማለት ነው ለምሳሌ ማለት ክርስትናን ራሱ እንደ ሆቢ የሚያይ ማለት ነው ቅድም አልኳቸው ስንጸልይ አንዳንድ ሰዎች ውድለት ውሻ ጎትተው ይሄዳሉ ውሻ ጎትተው ይሄዳሉ ወደ ዋና ይሄዳሉ ልክ ውድን ጠብቀው ከሰኞ እስከ ቅዳሜ ጊዜ ያጡ ይመስል ለት ተነስተው ውሻ ይጎትታሉ ወይም ደግሞ ወደ ዋና ይሄዳሉ ጫካ ይሮጣሉ ለአንዳንዳችን ደግሞ ወደ ቸርች መምጣት ሆቢ ነው ልማድ ነው እቤት ከመሆን ስ ደረሰብ እየልምጣ ምን አለበት እቤት ከመሆን ብለንም ልንመጣ እንችላለን እንደ ሆቢ ወይንም ደግሞ የእስልምና ወይም የሌላ እምነት ተከታ አለመሆኑን ለመግለጥ ብቻ የጌታን ስም የሚጠራ ሊኖር ይችላል ኢየሱስ ራሱ ህይወት ውስጥ የሌለ ህይወቱ ኢየሱስን የማይናገር ኢየሱስ ክርስቶስን የማይሸጥ ኢየሱስ እኛ ላይ ይታየ ኢየሱስን ኢየሱስ እኛን ይሆን ስለዚህ ጌታ ሆይ ጌታ የሚለኝ ሁሉ ወደ መንግስተ ሰማያት የሚገባ አይደለም ሲል እነዚህ ጌታዊ ጌታዊ የሚሉት ግን ወደ መንግስተ የማይገቡበትን ምክንያት በሉቃስ 646 ላይ ኢየሱስ ክርስቶስ ተናግሮታል በሉቃስ 646 እንደዚህ አለ ስለምን ጌታዊ ጌታዊ ትሉኛላችሁ የምለውን አታደርጉም ኔ ያለው ማነው? ጌታ ኢየሱስ ክርስቶስ ስለምን ኢየሱስ ጌታዊ አምላኬ ምናምን ትለኛለ እኔ የምለውን አታደርጉም ማንም ኢየሱስ ክርስቶስን ሊያሞኘው አይችልም ጌታ ሆይ ስላለው ፈቃዱን ሳናደርግ አያዝንልንም ስሜን ጠርቷል እኮ አይልም እኔ ለውን ሳታደርጉ እኔ ያዘዝኳችሁን ሳታደርጉ ኑሮ ያልኳችሁን ሳትኖሩት ለምን በከንቱ ጌታ ሆይ ጌታ ሆይ ትሉ ያላቸው አለ ጌታ ሆይ ጌታ ይሉታል ግን የሚሉትን የሚለውን አያደርጉም ምንድን ነው እርሱ ያለን እንድናደርገው ያዘዘን ይህንን ሀሳብ ወደ መዝጊያ ላይ ይመጣበታለሁ አሁን አልናገረውም አደለም እንዴ ታውቃላቸው እግዚአብሔር የስርዓት አምላክ ነው ለሁሉም ነገር ደንብንና ስርዓትን አድርጓል ያንን ስንከተል ነው ተቀባይነት የሚኖረው የእግዚአብሔር መንግስት ስርዓት የለውም ያለው ማነው? ማነው ነው ያለው እግዚአብሔር መንግስት ውስጥ ደንብ የለም ያለው ማነው? አለ ስርዓት አለው የእግዚአብሔር መንግስት የህይወት መመሪያ ደንብ አለ እንደዚህ ኑር እንደዚህ ግባ እንደዚህ ውጣ የሚል ደንብ አለው ታውቃላቸው ብሉ ውስጥ ከ630 በላይ የህግ ትእዛዛቶች ተሰጥተው ነበረ ህግ ህግ የሚባሉ የህግ ትእዛዛቶች ተሰጥተው ነበር ፕላስ ደግሞ አስርቱ ትእዛዞች ተሰጥተዋል አስርቱን ትእዛዝ እነኛ ውስጥ አንደምርም ትእዛዝ ናቸው እንጂ ህግ አይደሉም አዲስ ኪዳን ውስጥ ስንት ትዕዛዝ እንዳለ ታውቃላቸው ከአንድ ሺህ በላይ ትእዛዞች አሉ ተመዝግበዋል በቀደም ከፓስተሮቹ ጋር እያወራን አወጡት እንዴ አሉ ከማቴዎስ እስከ ራይ ድረስ ና ከአንድ ሺህ በላይ ትእዛዞች ተሰጥተዋል አድርጉ ኑሩ ውጣ ግባ የሚል ማለት ነው መኖር ያለብን ማለት ነው ግን በጸጋው የሚቻሉ በግ ምናምን ጊደር አስጎትቶ የማሄድ በማመን ብቻ የሚፈጸሙ በጣም ሲምፕል ሆን ወደ ሺህ በላይ ከሺህ በላይ ስለዚህ ምን ማለት ነው የእግዚአብሔር መንግስት ደንብና ስርዓት ህግ አለው አኗኗር ዘይቤ አለው አኗኗር ዘይቤ አለው ዋናው እና አንደኛው ሀሳብ ግን እነዚህ ሰዎች ከስራና ከእምነት የተለየ ክርስትና ያላቸው ጌታ ኢየሱስን በሕይወታቸውና በልባቸው ሳይሆን ባፋቸው የያዙትን ክርስቲያኖች ነበር ጌታ ኢየሱስ ክርስቶስ እያለ ያለው ሁሉንም ክርስቲያኖች አይደለም ጨፍልቆ ያለው ኢየሱስ ክርስቶስ ወይ አማኙን በሙሉ አይደለም ጨፍልቆ እየተናገረ ያለው ወይ ጌታ ሆይ የሚለውን ህዝብ በሙሉ አይደለም ኢየሱስ ክርስቶስ እየተናገረ ያለው በከፊል ነው ደግሜ እንዳልኩት ኢየሱስ በልባቸው ሳይሆን በአፋቸው ውስጥ ያሉትን ሰዎች ነው የሚናገረው አይደለም እንዴ እርሱን የማይኖሩት ግን ስሙን የሚጠሩትን ማለት ነው ይህን ስንመለከት እንደዚህ አይነቶች ጠንካራ ትምህርቶችን እያስተማረ ነበር ጌታ ኢየሱስ ያለው የእውነት ባለቤት የሆነው ነው ይሄን ያስተማረው ለምን እንዳስተማር አላውቅም ምን ማድረግ እንችላለን እኛ መስማት የሰማነውን ደግሞ መናገር ነው ያለብን ከዚህ ውጭ ምንም ማድረግ አንችልም እሱ ነው ያስተማረው እኔ ምን ላድርግ እናንተ ስምታደርጉ የተጻፈውን የማስተምረው እናንተም ደግሞ የተጻፈውን የምትሰሙት ምንም ማድረግ አንችልም የግድ መቀበል መስማት አለብን ይሄ ማለት እንግዲህ በአጠቃላይ ክርስቲያን ወይም አማኝ ስለተባሉ ሰዎች ሲናገር ነው ይሄን ያለው ማለትም አማኙን ቅድም እንዳልኩት ክርስቲያኑ ለሁለት ከፍሎት እናያለን ማለትም በሰማይ ያለውን የእግዚአብሔርን ፈቃድ በሚያደርጉና በአፋቸው ብቻ ጌታ ሆይ ጌታው በሚሉት መካከል ማለት ነው ከፍሎታ ለሁለት በተለያዩ ትምህርቶች ውስጥ ሁሉ ጌታ ኢየሱስ ስለ አማኝ ወይም ስለ ክርስቲያን ስላለው ህዝብ ሲናገር እየከፈለ እየከፈለ እየለየ እየለየ ነበረ ያስቀመጠው ምክንያቱም አደለ ሁሉም አንድ አይነቶች ስላልሆኑ ቅድምም ብያለሁ ጅማሬ ላይ ሁሉም ሰው አንድ አይነት ስላልሆነ ስለዚህ ነው ቤተ ክርስቲያን ውስጥ በጋ አለ ፍየል አለ እንቅፋት አለ እንክርዳድ አለ ስንዴ አለ ገለባ አለ እያለ የሚናገረው መንሹ በእጁ ነው አውድማውን ፈጽሞ ያጠራል አለ ዮሐንስ ሲመጣ እሱ በእሳትና በመንፈስ ቅዱስ እያጠመቀ ይመጣል ይላል እሳት የሚለው የሚለይ የሚያቃጥል የሚያወጣ ማለቱ ነው ከውሃ ይለያል እንቀጥል አሁንም ከታች ወደ ላይ እናንተ አመፀኞች ከእኔ ራቁ ብዬ እመሰክርባቸዋለሁ ያለው ማንን ነው ማንን ነው እንደዚህ ያለው በስምህ ትንቢት በስምህ አጋንንትን አወጣን በስምህ ብዙ ታምራት አደረግን የሚሉትን ነበር ለአንዳንድ ሰው ትልቅ የህይወት ምስክርነቱ አገልግሎቱ የሚመስለው ሰው አለ አደለም በማገልገሉ ትልቅ የህይወት ምስክርነት ያለው እግዚአብሔርም ደግሞ አፕሩቫል የሰጠው የሚመስለው ሰው አለ ግን አይደለም ስለዚህ አጋንንት አስወጥቶ አንቱን ዘግቶ ያልፋል ሰላምም አይልህም ለምን ደረጃው አይደለህም አንተ አንተ ሰላም ለማለት ሁለተኛ በሌላ ሁኔታ አመፀኞች ብሎ የሚናገረው ማንን ነው በደንብ ስሙን ያለ ቦታቸው ያለ ጥሪያቸው ያለ ፀጋቸው ቆሞ በድፍረት የሚያገለግሉትን ሰዎች ለመጥቀስ ነበረ አመፀኞች ብሎ የተናገረው ታውቃላቸው አገልግሎትን እንደ ፕሮፌሽን ቆጥረውት ብቻ ባላቆማቸው ስፍራ የሚያገለግሉ ሰዎች ምድር ሞልተዋል ምን ችግር አለን ደረጃ ከበደም ዘምሮ የለም እንዴ ኪሳችሁ ኪሴ ነው የሚል መዝሙር ማለት ነው እንደ ፕሮፌሽን ጸጋንና አገልግሎትን ቆጥረው እግዚአብሔር ባላቆማቸው ስፍራ ቆመው ስለሚያገለግሉትን ወይንም የሚያገለግሉትን ሰዎች ነበር አመፀኞች ብሎ የተናገረው ስብከትን እንሰማለን ዝማሬን እንሰማለን ትምህርቶችን እንሰማለን የተለያዩ በቤተ ክርስቲያኖች የተለያዩ አገልግሎቶችን ልናይ እንችላለን በጣም ሊስማማን ይችላል እግዚአብሔር ግን አመፀኛ ሊለው ይችላል ለምን እግዚአብሔር አምላክ በዛ ስፍራ ላይ ካላቆመው አመፀኛ አገልጋዮች አሉ ባይዘዌ ኮ ነዛ አጋንን ታወጣን ምናምን የሚሉትም እኮ ምን አይነት ሰዎች ናቸው አገልጋዮች ናቸው አይገርምም እንዴ አገልጋዮች ደንበኛ አገ ለዛውም እኛ እንደምንለው በጸጋ የሚያገለግሉ የሚባሉ ሰዎች ናቸው መጽሐፍ ቅዱስ ሲናገር ምን ይላል በተለይ የስብከትን የረኝነትን የነብይነትን አስተማሪነትን ሐዋርያነትን ራሱ ጌታ ለቤተ ክርስቲያን እንደሰጠ ይናገራል ሰጠ አይደለም የሚለው እንጂ ሰው ራሱን የሚሾምበት ወይንም ደግሞ ሌላ ሰው እሱን የሚሾምበት መስሪያ ቤት አይደለም የእግዚአብሔር ቤተ ድርጅት አይደለም ቤተ መቅደስ ያልኩት ምንድን ድርጅታዊ አሰራር መስሪያ ቤታዊ አሰራር አይደለም ሰው በሰው ላይ ዘይትን በማፍሰስ እና በመድፋት አደለም ሰውን የሚሾምበት ወይም ስልጣንን የሚሰጥበት ድርጅት አይደለም አይደለም እርሱ ጌታ ራሱ ለቤተ ክርስቲያን ሰጠ ማለት ሰጠ አደለም ሰጠ ካለ ሰጠ እግዚአብሔር ራሱ ሰጠ ካለ ሰጠ ነው ራሱ የሚሰጠው ነገር ሌላ ትርጉም የለውም ከእግዚአብሔር ያልተሰጡ ሰዎች ዛሬ መድረክን ሞልተዋል ብዙ መናገር አልፈልግም እግዚአብሔር ያላስነሳቸው ሰዎች እርኩሱ በተቀደሰ ስፍራ ላይ ሲቆም ያን ጊዜ አስተውሉ ይላል የእግዚአብሔር ቃል እርኩሱ በተቀደሰው ስፍራ ላይ ያው ጁዶ ገብቷል የረከሰ ነገር ቤተ መቅደስ ውስጥ ገብቷል አስተውሉ ብዙዎች ያመኑትን እስከሚያስክዱ ድረስ ተላለቅና ድንቅ ምልክቶችን ያደርጋሉ ተጠንቀቁ በረቀቀ መንገድ ነው እየተገለጠ እየሰራ ያለው አውሬው እርኩሱ በተቀደሰ ስፍራ ላይ ቆሟል ኦሬዲ እኛ አንድ ቀንድ ያለው አውሬ እስኪመጣ ነው የምንጠብቀው አይልም መንፈስ ነው የመንፈስ አሰራር ነው የመንፈስ አሰራር ነው ሰው ያለ ጥሪው ያለ ቦታው ያለ ጌታ ምርጫና ባልተሰጠው ጸጋ ቆሞ ሲያገለግል ጌታ አመፀኛ ነው የሚለው አመፀኛ ከራሱ ከስጋ የሆነውን ነገር ስለሚናገር የሚያወጣው የሚያስተምረው በዚያ ብዙዎችን ወይ ይቀጠቅጥበታል ወይን ያስታል አደለም እንዴ አንዳንዴ መድረክ እኮ የሰውን ለመወጫ ነው የፈለከውን ነገር ልትናገር የምትችልበት ስፍራ ነው መድረክ ስለዚህ ወይንም ደግሞ ብዙዎችን ወደ ስህተት ይዞ የሚሄድበት መንገድ ነው አይታወቅም ስለዚህ ነው ቃሉ ሲናገር ያዕቆብ ሶስት ላይ እንደዚህ ይላል ተመልከቱ ከእናንተ ብዙዎች አስተማሪዎች አይሁኑ አለ ለምን የባሰውን ፍርድ እንድንቀበል ታውቃላችሁና ለምን ፍርድ ከእግዚአብሔር ቤት እንዲጀምር እናውቃለንና ፍርድ ከማን ይጀምራል ከእግዚአብሔር ቤት ለዛውም ከማን ከአስተማሪዎች አስተማሪ ሰባኪ ወንጌላዊ ነው መጀመሪያ ትልቁን ዋጋ የሚከፍለው አደለም እንዴ ለዚህ ነው አለና ጻድቅ በጭንቅ የሚድን ከሆነ አመፀኛውን ይታይ ዘንድ ወዴት አላል እኛ አመፀኛ ብለን ስንል ያልዳኑ ሰዎችን ነው ቤተ ክርስቲያን ውስጥ ያለው አመፀኛ አመፀኛ አንዱ ማን የሐሰት አስተማሪዎች የሐሰት አስተማሪዎች ለዚህ ነው ብዙዎች አስተማሪዎች ለመሆን አንፈልግ ፍርድ ከኛ ነው ከራሳችን ነው የሚጀምረው ብሎ የሚናገር ዛሬ ምን ችግር አለ ኢንተርኔት አፍንጫው ድረስ ትምህርት ሞልቶታል አፍንጫው ድረስ ኢንተርኔት አፍንጫው ድረስ ሞልቷል የፈልጋችሁትን ትምህርት ብጽቡ ማውጣት ትችላላችሁ ያልደቀማችሁበት ምን መጸለይ ያስፈልጋል ነካ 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 አድርጋ አንድ ድረስ ካለ ያንን ኮፒ አድርጎ ማውጣት ነው በጣም ቀላል ነው በጣም ሲምፕል ነው እዚህም አብሬ ከምናገለግላቸው ሰዎች ጋር ብዙ ተነጋግረናል በዚህ ነገር ላይ በጣም ሲምፕል ነው በጣም ሲምፕል ነው ታውቃላችሁ ምን ማለቱ እንደሆነ የአመፀኝነትን ፍርድ ጌታ እንዳለው ልንቀበል እንችላለን በቤተ ክርስቲያን ውስጥ እያገለገልን ምክንያቱም ሰው በትምህርት ውስጥ ምን እንደሚያስተምር ምን እንደሚሰብክ ምን እንደሚመሰክር አይታወቅም ከስጋው ይዞ ሊመጣ ይችላል ነገር ግን ያዕቆብ ሲመክረን ምን አለ ብዙዎች አስተማሪዎች ለመሆን አንፈልግ አትመኙ አትመኝ የሚሰብክ ሰው ሁሉ ሪስክ ወስደ ነው የምትሰብከው ስለመሰብካት ጥቆም አንድ ቀን እዚህ የምንሰብክ ሰዎች አንድ ቀን እንመልሳለን ሪስክ ወስደን ነው ሪስክ ነው መቼ ይሄ እንደ ቃሌ ነው ቢለኛ አንድ ቀን አለቀ አመፀኛ ስለዚህ በሌላ መልክ ደግሞ ልናገረው ጳውሎስ ነው አደልማ እግዚአብሔርን ቃል እንደ አንዳንዶች ምን አንልም ነው ያለ አንሸቅጥም አንሸቃቅጥም ቃሉ እንደሚለው ትክክለኛውን ቃል እንናገራለን መሸቀጥ ራሱ አመፀኝነት ነው ያልሆነውን እንደሆነ አድርጎ መናገር ማለት ነው ጌታ ስሙ ይባረግ ከባድ ትምህርት ነው አይደለም የፍርድ ትምህርት አይደለም ዛሬ ቢናገረን ጠንካራም ትምህርት እኔም ከእናንተ ጋር አብሬ ነኝ መልእክት ባዘጋጀው ቁጥር ጌታ ፊት እየተደፋውን እሳገባለሁ ጸል ያለው አብረንን ሁላችንም አብረንን ማንም ከዚህ የሚሻል የለም ኢየሱስ ብቻ ነው የተሻለ እሽ ፈጠን ፈጠን እያለን መጽሐፍ ቅዱስ አንደኛ ቆሮንቶስ 12 ላይ ሲናገር ሁሉ ሐዋርያት ናቸውን ሁሉስ ነቢያት ናቸውን ሁሉስ አስተማሪዎች ናቸው ሁሉስ ታምራትን ይሰራሉን ብሎ ይናገራል ማለትም እግዚአብሔር ሰውን ሁሉ በአንድ አይነት አገልግሎት ለአንድ አይነት አገልግሎት አልጠራም በአንድ አይነት ጸጋ እንዲያገለግሉ አልጠራም ለሰው ሁሉ የተለያየ አይነት ነገር ነው የሰጠው ስለዚህ ተመልከቱ ሁሉም የተጠሩ አይደሉም ግን እራሳቸውን ለዚህ አገልግሎት ሾመው የሚያገለግሉ አሉ አመፀኞች ይባላሉ ነው የሚለው ጌታ ኢየሱስ ክርስቶስ እሱ ባላስነሳቸውና ባላቆማቸው ስፍራ ላይ ቆመው የሚያገለግሉትን ምክንያቱም ከእግዚአብሔር ፈቃድና ሀሳብ ውጭ የሆነ ነገር እያደረጉ ስላለ ከእግዚአብሔር ፈቃድ ውጭና ሀሳብ ውጭ የሚሄድ ሰው ሁልጊዜ አመፀኛ ነው አመፀኛ ማለት ምን ማለት ነው ተቃዋሚ ማለት ነው የፊንሽኛው መጽሐፍ ላይቶ ሙደን ቴክያት ይለዋል ወይንም ህግ አፍራሽ ስርዓት አፍራሽ በህግ የማይኖር በስርዓት የማይኖር ማለት ነው የእግዚአብሔርን ቃል እውነት የሚሽር የሚለውን የእግዚአብሔርን ትእዛዝ የሚንቅ ቃሉን እንደሚመቸው የሚተረጉም አመፀኛ ነው አለ ላይቶ ሞደን ስርዓት አፍራሽ አላውቅም ይባላል በተለያየ አገልግሎት ውስጥ ሊያገለግል ይችላል ያለ እግዚአብሔር ጥሪ ከሆነ እሱ ህግ አፍራሽ ነው ተቃዋሚ ነው ወይም አመፀኛ ነው ስለዚህ ስለምናገለግለው አገልግሎት እንጠንቀቅ ስለቆምንበት ስፍራ በጣም ጥንቃቄ እናድርግ ምናልባት ምናልባት እግዚአብሔር ባላቆመን ስፍራ ላይ እንዳንቆም ጥንቃቄ እናድርግ ስለተከፈተልን ሁሉ እግዚአብሔር የሰጠን በር ነው ብለን እንዳናስብ ጌታን እንጠይቀው ፍሬያችን ደግሞ ይመሰክራል በሐሰተኛው ነቢያት ትምህርት እንዳልኩት አንዳንድ ሐሰተኛ ነቢያት የጌታን ስም እየጠሩ ስለሆነ ታምራቶችን የሚያደርጉት መጽሐፍ ቅዱስን እያነበቡ በልሳን እየጸለዩ እየሰበኩ ስለሆነ ምናልባት በጨለማው መንፈስ መነዳታቸውን እንኳን ላያውቁት ይችላሉ መጽሐፍ ቅዱስ ነው የሚለው ሐዋርያ ስራ ምራፍ አራት ውስጥ እንድንበት ዘንድ ለሰው ልጆች ከሰማይ በታች የተሰጠ ሌላ ስም የለም እምንድነው በጌታ በኢየሱስም እንዲ በጁዶ መንፈስ አይደል የጁዶ መንፈስ አይደል የካራቴ መንፈስ አይደል ሁለተኞቹ ደግሞ የሰማይ በሰማይ ያለውን የእግዚአብሔርን ፈቃድ ሳያደርጉና ሳይኖሩ ግን በምላሳቸው ብቻ ጌታን እየጠሩ ጌታ ከስሙ መጠራት የተነሳ እና ሌሎችንም ለመታደግ ሲል ታምራት በስሙ የሚሰራባቸው የሚጠቀምባቸው ሰዎች ለመናገር ነበረ አለ ከስሙ መጠራት የተነሳ ኢየሱስ ክርስቶስ ታምራት ሊሰራብን ይችላል አይገባንም እንዲገባንም አያስፈልግም አንዳንዴ ግን ጌታ እንደዚህ ሊያደርግ ይችላል አደለ እንዴ ሰው ምንም አይነት ሰው ይሁን ሊጠቀምበት ይችላል ታውቃላቸው አምላክ አህያን ካናገረ ክቡር የሆነውን የሰውን ልጅ ሊጠቀምበት የማይችልበት ምክንያት የለም አህያዋናት የነቢዩን የእብደት ስራ ጋለጠች ብሎ የሚናገረው አህያዋ አንድ ቀን እንዴት ትመታኛለህ አለችው ለምን ትመታኛለህ አለችው እስከ ዛሬ ትታዘዥኝ ነበረ ለምን እስከ ዛሬ ምንድ ነው አመፀኛ የሆንሽበት አለ እሱም ደግሞ ከአህያ ጋር ቆሞ ማውራቱ እንዴት አህያዋ እንኳን አወራች ብሎ አልጠየቀም እንዴት ይሄን ያህል ጊዜ ስነዳ እቻ አህያ አውርታ አታቅም እንዴት ዛሬ አህያ ያወራች ብሎ እንደማስብ ከእሷ ጋር መመላለስ ይጀምራል ባቢሎናውያን ያፈረሱትን ቅጥር እንዲሰራ በልቡ መልካምን ነገር እንዲያስብ እና አይሁዳውያኖችን ወደ ኢየሩሳሌም እንዲልክ የአህዛብን ንጉስ አደለም እንዴ የፋርስን መሪ ቂሮዝን ነበር እግዚአብሔር አምላክ ያዘዘው ቂሮስ የፋርስ ንጉስ ለዛውም ባሪያዬ እያለ እየጠራው ባሪያዬ ቂሮስ እያለ አንዳንድ ጊዜ ሰዎች የእግዚአብሔር ሀሳብ መፈጸሚያ ሊሆኑ ይችላሉ ይህን ግን እንደ ዋስትና እያየን ከሆነ በጣም ተሳስተናል በጣም ተሳስተናል ቂሮስ የእግዚአብሔር ሰው አይደለም መንግስተ ሰማያት ይግባ ይግባ ልፈርድ አልችልም ግን በእግዚአብሔር ሀሳብ ውስጥ ያለ ሰው አልነበረም እግዚአብሔር ግን ተጠቀመበት ስለዚህ ዳግም ተወልጃሉ ብሎ በሚያምንና በሚያስብ መጽሐፍ ቅዱስን በሚያነብና በሚሰብክ ሰዎችም ህይወት ውስጥ ጌታው ለስራው ለዓላማው ሰዎችን ሊጠቀም ይችላል ሰዎችን ሊጠቀም ይችላል አይደለም እንዴ ሳኦል ከሳተ በኋላ ተመልከቱ አጋንንት እየተጫወተበት ሳለ መጽሐፍ ቅዱስ እንዲህ ይላል የእግዚአብሔር መንፈስ በእርሱ ደግሞ ወረደ እርሱም ወደ አርማቴ ማገር መጣ ነዋት ዘራም እስኪመጣ ድረስ ትንቢት ይናገር ነበር ይላል አያቸው አንዳንዴ እንዲህ ሆናል አይደለም እንዴ አጋነት ይጫወትበታል አንድ ጊዜ ስ ትንሽ ረፍት ላድርግ ብሎ ወደ አርማቴ ሞጣ በዛ እግዚአብሔር መንፈስ በኃይል መጣበትና ትንቢት ይናገር ነበር የተናገረው ትንቢት ምን አይነት ትንቢት እንደሆነ አልተጻፈም ግን የግድ እሱ መናገር የነበረበት ትንቢት ነበረ አይደለም እንዴ ሳኦል ግን ፍጻሜውን ስናይ መንግስተ ሰማያት የመግባት ጉዳይ አይደለም ሁለቴ ነው የሞተው ስለዚህ ሞቶ ግን ያለ መስሎ በህይወት ያለ መስሎ ይገባል ይወጣል ንጉስ ነው ህዝብ ይመራል አደለም መቅደስ ይሄዳል ምን ይላል ያገለግላል ቁርባን ያቀርባል ቅድም እንዳልኩት ማለት ነው ሰው ሞቶ ቤተክርስቲያን ሊሄድ ይችላል ይዘምራል ምን ይላል ሁለተኛ እግዚአብሔርን ትቶ ወደ መናፍስ ጠሪ ቤት ስለሄደ በዚያ እግዚአብሔር ገደለው ይላል መጀመሪያ የመንፈስ ሞት ሁለተኛ የስጋ ሞት ነው ሳውል የሞተው ሁለት ሞት ሰው ሊሞት ይችላል ሰው ከእግዚአብሔር ሲርቅ ከእግዚአብሔር ፈቃድና ሀሳብ ሲርቅ መንፈሳዊ ሞት ሊሞት ይችላል ሞቶ ግን ቤተክርስቲያንም ሊሄድ ይችላል ሊያገለግልም ይችላል ሊሰብክም ይችላል ሳውል እንደሚያደርገው ግን አንድ ሰው ሁለቴ ሊሞት ይችላል ተመልከቱ በቤተክርስቲያን ውስጥ አገልግሎት የሚያገለግሉ ሰዎች አሉ ማለትም ትንቢትን የሚናገሩ አጋንትን የሚያስወጡ ቃሉ እንደሚል ብዙ ታምራትን የሚያደርጉ ግን በትክክለኛ ጌታ ሊል የፈለገው ነገር ደጋግሜ ብያለው የአገልግሎት ፍሬ የመንግስት ተሰማየት በር መክፈቻ ቁልፍ አይደለም የፈለገ በአንድ ስብከት አስር ሺህ ሰው ቢድን መንግስተ ሰማያት ለምግቢያ ቁልፍ አይደለም ቁልፍ አይሆነንም ቁልፍም አይደለም በሩንም ሊከፍትልን አይችልም ጋራንቲም አይደለም ሰላሳ ሰው ተረፈረፈ እጃችንን ስናነሳ ስንጸልይ ጋራንቲ አይደለም የመንግስተ ሰማያት መክፈቻ ቁልፍ አይደለም ይህን ነበር ኢየሱስ ክርስቶስ እያለ እያስጠነቀቀ የነበረው እንዳሁም ያለው ምንድ ነው መንግስተ ሰማያት አይገቡም አለ ለምን አይገቡም እንዴት አይገቡም እነሱ እስካልገቡ ማን ሊገባ ነው እውነቱን እንነጋገር እንዴ አጋንንት የሚያስወጣ ሰው በመንፈስ ቅዱስ በልሳን የሚል ሰው ታምራትን የሚያደርግ ሰው እነዚህም ሰዎች ታምራትን አላደረንም እንዴ ትንቢት አልተናገርንም እንዴ አጋንት አላወጣንም እንዴ ሲሉ አላወኳቸው እናንተ አመፀኞች ሄዱ ከተባሉ ማን ሊገባ ነው ማን ሊድን ነው በዚህ አይነት በዚህ አይነት ሉቃስ 13 ላይ መልስ አለ እንዲህ ይላል ጌታ ካስተማሩ ጋር እናያይዝ እና እንመልከት ምክንያቱም በደንብ መመርመር አለብን እንዴ ለራሳችን መፈተሽ አለብን አይደለም እንዴ ለምን አይገቡ ለምን አይገቡ እንዴ ታምር የሚሰራበት ሰው እያየ ይሄ ሰውዬ እንደዚህ አይነቱ ሰው መንግስተ ሰማይት አይገባም ካለ ለራሳችን እንፍራ ለምን አያስፈራኝ ምን ያስፈራኛል ለምን አይገቡም ከዚህ በፊት ይህን ቃል አስተምሬዋለሁ አንድ ሰው ይላል ጌታ ሆይ የሚድኑ ጥቂቶች ናቸውን ብሎ ጌታን ሲጠይቀው እንዲህ ያለው ቀድም ብዬ አለው በጠበበ በር ለመግባት ተጋደሉ እላችሁ ብዙዎች ሊገቡ ይፈልጋሉ አይችሉምም አለ ብዙዎች ሊገቡ ይፈልጋሉ ግን አይችሉም መግባት አይችሉም መፈለግ ማለት ምን ማለት ነው ምንድን ነው መፈለግ ማለት መፈለግ ማለት ምን ማለት ነው መንግስተ ሰማየት ማለት አይደለም በስራቸው በአክቲቪቲያቸው በተግባራቸው መንግስተ ሰማየት እንገባለን ብለው ያስባሉ በዛ ይመካሉ ግን አይችሉም አለ አይደለም መደጋገሚ አይደለም ዝም ብላችሁ ስሙኝ ው ትንቢት እየተናገረ አጋንንት እያስወጣ ብዙ ታምራቶችን በጌታ ስም እየሰራ ግን በጠባባ መንገድ ላይ የማሄድ እግሩን በሰፊው መንገድ ላይ ያስረገጠ ለራሱ ነፃነትን የሰጠ አያም ፍሪ የሚል ክርስቲያን አለ ስለዚህ በፍጻሜው በሰፊው በር ላይ ጥልቅ ብሎ ይገባል ማለት ነው ከዚህ በፊት ከ ለመናገር ሞክራል ጌታ ማንንም እየገፋ አያስወጣ ይላል መጽሐፍ ቅዱስ ገፍቻ ስጣ ወደ እኔ እኔ ከጃላ ስጣ ማድ ያለው ሰው ግን ከፈለገ ከእጁ ውስጥ ወጥቶ መሄድ ይችላል አትውጣ አትውጣ አይልም ከፈለግ ትወጣል በሩ ክፍት ነው እሱ ግን ራሱ ማንንም ገብቶ አያስወጣም እማንወጣው ደግሞ በሰማይ ያለውን የአባቱን ፈቃድ የምናደርግ እስከሁንን ጊዜ ድረስ ነው እጁ ላይ የምንቀምጠው ሉቃስ ላይ ቃሉ ሲናገር ምን ይላል ባለቤቱ ተነስቶ በሩን ከቆለፈ በኋላ እናንተ በውጭ ቆማችሁ ይላል ጌታ ሆይ ጌታ ሆይ ክፈትልን እያላችሁ በሩን ልታንኳኩ ትጀምራላችሁ አለ ተመልከቱ ባለቤቱ ተነሶ በሩን ከቆለፈ በኋላ ሲል ለሁሉ ጊዜ አለው በር የሚከፈትበት ጊዜ አለ በር ደግሞ ጥርቅም ብሎ የሚዘጋበት ጊዜ አለ አደለፍ ባለቤቱ ተነስቶ በሩን ከዘጋ በኋላ በር አይከፈትም በሩን ከተዘጋ በኋላ ግን እናንተ ምን ጌታ ሆይ ባክ ክፈትልን በሩን እያላችሁ ልታንኳኩ ትጀምራላችሁ አለ ብዙ ጊዜ በሩ በላያችን ላይ እንዳይዘጋ ወይም በላያቸው ላይ እንዳይዘጋ እንደ አይጠነቀቁም ግን ከተዘጋ በኋላ ነው ለማስከፈት መደብደብ የምንጀምረው ማለትም ጾም ጸሎት እንጀምራል አንድ ነገር ይመጣና ጎናችንን ወጋ ሲያደርገን አይደለም በፊት አያም ፍሪ ብለን በጸጋው ነው ምናምን ስንል እንደፈለግን ስንኖር የነበረው አንድ ነገር መታ ንጋ ስታደርገን ጾም ጸሎት እንጀምራለን ንስሐ መግባት ይቅርታ ማድረግ እንጀምራለን ምን ዋጋ ምንም ዋጋ የለውም በር ተዘግቶ ሊሆን ይችላል በፊት ጸጋ ሲሰራብን ጊዜ ተሰጥቶን ሳለ ቀን ሳለ አደለም እንደ ቀን ሳለ ማድረግ ያልቻሉ ሆን ያላደረግነውን ነገር አንድ ነገር መጥቶ ጎናችንን ሲነካል ትልቅ የጸሎት ርዕስ በቃ ንስ መግባት አይደለም አንዳንድ ጊዜ ነገር ካለፈ በኋላ ነው የሚቆጨን ካለፈ በኋላ ከሄደ በኋላ ምን እንዲህ ቢሆን ኖሮ ብለን የምንለው ለዚህ ነው ያልኩት የሰማይ በር ተቆልፎበት ጌታ አብሮት ሳይኖር ድምፅ ብቻ ጉባኤ ስለበዛ ጌታ በጣም ያለ የሚመስለው አገልጋይ ከቶ አላወቅኳችሁም ነበር ይሄ ብቻ አይደለም እናንተ አመፀኞች ከእኔ ራቁ ብዬ እመሰክርባቸዋለሁ አለ አገልጋዩም እየተሞኛ ያለው ተገልጋዩም ምመኑም እየተሞኛ ያለው መድረክ ላይ የሚያየውን ቲያትር እያየ ነው እግዚአብሔር ያለ የሚመስለው ወይንም ደግሞ የአገልጋይ ደግሞ አገልጋይ ደግሞ ከእግዚአብሔር ነው ብለው የሚያምኑት እሱ የሚሰራውን ቲያትር ጁዶ እያዩ ነው አቤት የእግዚአብሔር ጣት የእግዚአብሔር ከንድ እያሉ እናንተ አመፀኞች ከእኔ ራቁ ብዬ እመሰክርባቸዋለሁ ጌታ ከዚህ ያድነን እየተታለለን እንዳይሆን እንፍራ ራሳችንን እንመርምር መዳናችንን እናረጋግጥ እየጸለይንም እየዘመርንም እያገለገልንም ቤተ ክርስቲያንም እየሄድን ምናልባት አጋንንትንም እያስወጣን ደግሞም ታምራት እያደረግን በር ተዘግቶብን እንዳይሆ ዛሬ አንድ ጥያቄ ልጠይቃችሁ ይፈልጋሉ መንግስተ ሰማይ መግባትና ለመግባታችሁ ማወቅ ትፈልጋላችሁ ደስ የሚል ነገር ልንገራችሁ ሁላችንም እንገባለን ሁላችንም እንገባለን በዚህ ያለ መልሱ እዚህ ላይ አለ ተከተሉኝ እየጨረስኩ ነው ሀሳባችን ሰብስበን አንዴ ወደፊት እንሂድ ለምንድን ነው ጌታ ጌታዊ የሚለኝ ሁሉ ወደ መንግስተ ሰማየት የሚገቡ አይደለም ያለው ግን በሰማይ ያለውን የአባቴን ፈቃድ የሚያደርጉ ነው እንጂ ብሎ ያለው በሰማይ ያለውን የአባቴን ፈቃድ የሚያደርጉ ምን ይላሉ ወደ መንግስተ ሰማየት ይገባሉ ለምንድን ነው እነዚህ አይነት ቃላቶችን ጌታ ኢየሱስ እያስተማረ እየተጠቀመ ያሉ ሊያስፈራራ ነው ሊያስደነግጠን ፈልጎ ነው ፍርሃትን ሊለቅብን ነው ጥርጣሬ ውስጥ ሊከተን ነው ድኛለው አልዳንኩም እኔ ዳንኩ ነኝ ያልዳንኩ ነኝ ብለን ጥርጣሬ ውስጥ ፈልጎ ነው አልነበረም ሰዎችን ለመቀስቀስ ነበር ሰዎችን በመንግስቱ ለመንግስቱ ብቁ ለማድረግ ነበር የነቃን ሰው ለማዘጋጀት ነበር ብቃት ያለውን ዜጋ ለማፍራት ነው ኢየሱስ ክርስቶስ ው ተመልከት ብቃት ያለውን ዜጋ ነው ማፍራት የሚፈልገው ግር ብሎ አይገባ አደለም አሁን ባለፈው እንዳየ ነው በጀርባ በመርከብ በምናምን ወደ ጀርመን አንድ ሚሊዮን ስደተኝ እንደዛ መንግስት ስማየት አይገባ በሯ ጠባብ ናት። እንደዛ ልንሄድ እንችላለን በሯ ግን እየለየች እየለየች ታስቀራለች አሁን ከታች ጀምረን ወደ ዋናው ሀሳብ እንምጣ ምንድን ነው በሰማይ ያለው የእግዚአብሔርን ፈቃድ እኛ ማድረግ ያለብን መንግስት ሰማያት መግባት እንፈልጋለን አደ አይደለም ወይ ብለን የለም እንዲውላችን ማርቆስ ጌታ ይመስገን ስለዚህ ምንድነው ማድረግ ያለብን ነገር ምንድ ነው ኢየሱስ ክርስቶስ እንድናደርግ ያዘዘን ነገር መልሱ ይሄውላችሁ ይኸውላችሁ በጣም ደስ የሚል መልስ ቀላል መልስ ጌታ እኮ ክፉ አይደለም ለምን እንደ እናየዋለን እንዴ ያልሆነው አንዳንድ ጌታ አድርጉ ጠብቁ ሲል ከህግ በታች ከህግ ጋር ልናያይዘው እንሞክራለን ብዙን ነገር ግን ሸክምን እየጫንብን አልነበረም ያለው እናየዋለን መልሱ ጌታ በግልጽ በደንብ አድርጎ ከቁጥር ሀራት ጀምሮ አስተምሮናል እንዲህ ይላል ስለዚህ ይህን ቃሌን ሰምቶ የሚያደርገው ሰው ቤቱን በአለት ላይ የሰራ ልባ ምን ሰው ይመስላል ስለዚህ ቤትህን በአለት ላይ ስራ መንግስተ ለመግባት ከባድ ነው ቀላል ቤትህም በአለቱ ላይ ስራ አንድ ሰው እንኳን አሚን አይልም እንዴ አለቱ እኮ ኢየሱስ ክርስቶስ ነው ይህን የምናየውን አለት ወተን ቆፍረ ምናምን ቤት ስራ አይደለም ያለው እንዴት ነው ቤት የምንሰራው በአለቱ ላይ የእግዚአብሔር የሰማይ እና ሐሳቡ ሰው የጌታ የኢየሱስ ክርስቶስን ቃል ሰምቶ ያንን ታዞ ደግሞም እንዲኖረው እንጂ አንብቦ ብቻ እንዲወጣና እንዲገባ አይደለም በሰማይ ያለው የአባቴን ፈቃድ የሚያደርግ ሲል በእርግጥ ጌታ ኢየሱስ ያስተማረው በእግዚአብሔር የተላከውን ቃል የሚታዘዝና የሚጠብቅ የሚኖር ማለቱ ነበረ ይሄ ነው ሌላ ነገር የለውም አለቀ ይሄ ነው ይሄ ነው ወደ መንግስት ስማየት የሚያገሩ ይሄን ለማድረግ ደግሞ መጀመሪያ ራሱን ጌታን ማክበር ያስፈልጋል ታውቃላችሁ እኛ ኮ ጌታን የምናከብረው ይመስልናል ማክበራችን ግን የሚገለጠው ቃሉን በመጠበቃችንና በመኖራችን ነው ጌታን በጣም እንወደዋለን እናከብረዋለን ካለን ቃሉን መኖራችን ዮሐንስ 1243 ላይ እንዲህ ይላል ቃሌን ሰምቶ የማይጠብቀው ቢኖር የምፈርድበት እኔ አይደለሁ የሚጥለኝ ቃሌን የማይቀበለው እርሱ የሚፈርድበት አለው እኔ የተናገርኩት ቃል እርሱ በመጨረሻው ቀን ይፈርድበታል እኔ ከራሴ አልተናገርኩምና ነገር ግን የላከኝ አብ እርሱ የምለውን ትእዛዝ ሰጠኝ ትእዛዙም የዘላለም ህይወት እንደሆነች አውቃለሁ አለ ጌታ ኢየሱስ ሲናገር ተመልከቱ ጌታ እግዚአብሔር በክርስቶስ ኢየሱስ በኩል የላከው ቃል የፍርድን ሳይሆን የህይወትን ቃል ያስተማረው ቃል ሁሉ ለህይወት የሚሆን እንጂ የፍርድ ቃል አይደለም ቃሉን የማንኖረው ከሆነ ግን የህይወት ቃል ተገልብጦ ለፍርድ ይሆናል ስለዚህ ይሄ ዛሬ ለህይወት ብዬ የነገርኩ ቃል ነው መጨረሻ ላይ መልሶ አንተ ላይ የሚፈርድበት ስለዚህ ምን በል ቃሌን ኑረው ቃሌን ታዘዘው ቃሌን ፈጽመው ስለዚህ ጌታ ኢየሱስ በሰማይ ያለውን የአባቴን ፈቃድ የሚያደርግ ብሎ ሲል እግዚአብሔር አምላክ ከቃል ጋር ልጁን ላከው ዝም ብሎ ባዶጁን አይደለም የላከው ጸጋን ተሞልቶ በእኛ መካከል አደረ ጸጋን ሞልቶ ነበረ የላከው በቃ ትናንት ግርም አለ ኢየሱስ እኮ ያለ ጸጋ ቢመጣ ኖሮ ኃጢአተኛ ቀጭ ኃጢአተኛ ቀጭ ኃጢአተኛ ቀጭ እያለ ሰውን ጨርሶ ትሄድ ነበር እግዚአብሔር ነው እግዚአብሔር ደግሞ ኃጢአት ማየት አይችልማ እዚህ ላይ ደግሞ ምናል ቃልን ሞልቶ ላከው ከቃል ጋር ነው የላከው ለህይወት የሚሆንን ቃል ስለዚህ ከቃል ጋር ልጁን ላከው ልጁ ደግሞ የአባቱን ቃል ሰጠ ስለዚህ እርሱ የተናገረውን ቃል የሚኖርና የሚጠብቅ እርሱ መሰረቱን በቃሉ ላይ የጣለ ብልህን ሰው ይመስላል ብልጥን ሰው ይመስላል ብልህ ማለት አስተዋይ ማለት ነው መሰረቱን የሰራዊት ጌታ እግዚአብሔር ልጅ ኢየሱስ ቃል ላይ ያደረገ ማለት ነው ተናጋሪ ያልሆነ መሰረቱን የሰራዊት ጌታ እግዚአብሔር ልጅ ኢየሱስ ክርስቶስ ላይ የተከለ ቃሉ ላይ የተከለ ማለት በቃሉ ላይ ቃሉን እንቃርጎ ያዘ ሰው እኳ አንዳንድ ጊዜ በቃ ቃሉ ላይ የተጣበቀ ዝም ብሎ ቃሉን ብቻ የሚናገር ሰዋል መሰረቱን ቃሉ ላይ ያደረገ ሰዋል ጌታ ኢየሱስ የእግዚአብሔር ቃል ነው አደለም እንዴ ጌታ ኢየሱስ የእግዚአብሔር ቃል ነው የእግዚአብሔር ቃል አለት ነው ስለዚህ በዚህ አለት ላይ መሰረቱን የጣለ ሰው በዚህ አለት ላይ መሰረቱን የጣለ ሰው ልብ አድርጋችሁ ስሙኝ ታምራት ስላደረገ ትንቢት ስለተናገረ አጋንት ስላስወጣ ሳይሆን የዘላለምን ህይወት የሚወር ሰው ግን መሰረቱን በእግዚአብሔር ቃል ላይ ስላደረገ ነው በታምራቶች ላይ አይደለም ዲፔንድ የሚያደርገው ምክንያቱም ቃሉ ዘላለማዊ ስለሆነ ዘላለማዊው ከሆነው ቃል ጋር የተጣበቀ እስከ መጨረሻ ድረስ ይሄዳል እስከ ፍጻሜ እስከ ጥግ ይሄዳል ለምን መስላቸው አለቱ ጠንካራ ስለሆነ አይለቀው የእግዚአብሔር ቃል ከማግኘት የበለጠ ኃይለኛ ነው ጥብቅ አድርጎ ነው የሚይዘው አለቱ ኢየሱስ ክርስቶስ ለዚህ ነው ወደ እኔ መጡትን ከእጅ ላወጣቸው አልችልም ማንም ከእጅ ማያወጣቸው አደለም ያለው ማንም ከእጅ ሊወስዳቸው አይችልም አለ ከባድ ነው አጥብቆ ነው የሚይዘው አለቱ ከዚህ የተነሳ ስሙኝ ዝናብ ቢዘንብ ማለትም የችግር የበሽታ የተለያዩ መከራዎች ቢዘንቡ እንደ ጎርፍ ማለት በኃይልና በብዛት ቢመጣ ደግሞም ቢገፋው በአለቱ በእግዚአብሔር ቃል ላይ ስለተመሰረተ አይወድቅም ይህ ነው ያለው ዝናብ ዘነበ ጎርፍም ጎረፈ ቤቱንም ደግሞ ምን አለው ገፋው ቤቱ ግን በአለት ላይ ስለተመሰረተ ምን አላለም አልወደቀም መከራ አይገፋውም በሽታ አይጥለውም ዝናብ አይጥለውም ጎርፍ አይጥለውም ድካም አይጥለውም የጸና ነው ታውቃላቸው ሰው እኮ ከሞተ በኋላ አይደለም አንዳንዱ ሲወል የሚወርደው የተለያዩ ገና በህይወት እያለ የተለያዩ መከራ ችግሮች ገፍተው አንገዳግደው ሰውን ከጌታ አላቆ በቁሙ ሲሆን የሚከቱት ብዙ ነገሮች አሉ ሰውን ሲኦል የሚከቱ በህይወት እያሉ ለምኔ እምነት ለምኔ የሚል ምን ካልሰማ አስብሎ ከጌታ አርቆ ተንኮለኛ ድን ጨለማ አንዳንዱ ሲሞት ይመስለናል ሲል የሚሄደው በቁሙ ገና ሲል ያለቀ የገባ ያለቀ ሰው ስንት አለ ግን መሰረቱን በአለቱ ላይ ያደረገ ብልህ ሰው የፈለገውን አይነት ጎርፍና መከራ ቢመጣ እንኳን አይወድቅም ቅድም እንዳልኩት አለቱ አይለቀው የመጨረሻ ሀሳብ በአለቱ ላይ የተመሰረተ ሰው በሐሰተኛ ነቢያት ጎርፍ አይንገዳገድም ሐሰተኛ ነቢያትን አይከተልም የሆነ ያልሆነ ትምህርት አይሰማም በሆነ ባልሆነ ትምህርት ላይ መሰረቱን አይጥልም እነከሌ በጻፉት መጽሐፍ ላይ እግሩን አይተክልም አደለም እንዴ ጥሩ ሊሆን ይችላል እውነተኛ ሊሆን ይችላል ግን መሰረቱን እነሱ መጽሐፍ ላይ አያደርግም እነሱ ስብከት ላይ አያደርግም መሰረቱን የሰራዊት ጌታ እግዚአብሔር ልጅ የናዝሬቱ ኢየሱስ ላይ ያደርጋል ባጋንንት በጨለማው ኃይል አይንገዳገድም ኢየሱስ ክርስቶስን የሚያውቅ አደለም እንዴ አለቱ ላይ የተተከለ አጋንንት የፈለገውን ያህል መከራ ያምጣበት አይንገዳገድም ጸንቶ ይቆማል ለምን ያውቀዋል ኢየሱስ ደግሞ በተለያዩ በህይወቱ በሚገለጡ ድንቃ ድንቆች ላይ አይመሰረትም ዋው አይልም አንድ ጊዜ አሁን ሀያ ሰው አጋንት ባንዴ ቢወጣ ዋው ዛሬ በቃ ጌታ ሰራ መሰረቱን በአገልግሎቱ ፍሬ ላይ አያደርግም ግን የእግዚአብሔር ቃል ያው መሰረት ያደረገ ስለዚህ እርሱ የጸናው ሰው ወደ መንግስተ ሰማየት ይገባል ይህን ነው ኢየሱስ ክርስቶስ ያለ የጸናው ሰው መሰረቱን እግዚአብሔር ቃል ላይ ያደረገ ጌታ ስሙ ይባረክ ማን ነው እንደ ጌታ ኢየሱስ ክርስቶስ ንግግር የዘላለምን ህይወት አይወርስ ቤቱን ባሸዋ ላይ የሰራ ሰነፍ ሰው ይለዋል ማለት ምን ማለት ነው መጽሐፍ ቅዱስ አንዳንድ ሰዎችን ለመግለጥ ሰነፍ የሚለው ሰው አለ ምናምንቴ የሚላቸው ሰዎች አሉ ባለጌ የሚላቸው ሰዎች አሉ አይገርምም መጽሐፍ ቅዱስ ውስጥ የስድብ ቃል ለመናገር ብሎ አይደለም መጽሐፍ ቅዱስ እንደዚህ የሚናገረው ግን አንዳንድ ሰዎችን ማንነታቸውን ለመግለጥ የሚጠቀምበት ቃላት ነው ለምሳሌ ሰነፍ ይላል በልቡ ምን የለም ይላል እግዚአብሔር የለም ይላል ሁለተኛ ደግሞ ሰነፍ ምን ያደርጋል ቤቱን አሸዋ ላይ ይተክላል ምን ማለት ነው ምን ችግር አለው ይልና ብቻ አንድ አራት አጣና ምናምን ያመጣና አሸዋ ላይ ተከል ተከል አድርጎ ድንኳን አልብሶ ቤት ይሰራል በአንድ ቀን የጨረቃ ቤት እንደሚባለው ማለት ነው አሸዋ ላይ ቤቱን ይሰራል ሰነፍ መድከም አይፈልግም ዋጋ መክፈል አይፈልግም ከኢንተርኔት ይለቃቅማል ቁጭ ብሎ ከዩቱብ ይለቃቅማል ቁጭ ብሎ ቤተክርስቲያን ለምን ይሄዳል ሞልቷል ዛሬ ስንት አይነት ትምህርት አለ ስንት አይነት ስብከት አለ ሰነፍ ይለዋል ቤቱን እግዚአብሔር ቃል መሰረት ላይ የማይተከል ሌሎችስ ምናምንቴ የሚላቸው የኤሊ ልጆች ካህናቶች ነበሩ በቤተ መቅደስ ውስጥ ያገለግላሉ በክህነት አገልግሎት ግን ምናምንቴዎች እግዚአብሔርን የማያውቁ ምናምንቴዎች ነበሩ እግዚአብሔርን የማያውቁ ምናምንቴዎች ካህናቶች ቤተ መቅደስ ውስጥ አሉ ለምን የስጋቸውን ፈቃድ ነው የሚያደርጉት ሲፈልጉ ስጋ እየቀቀሉ እየሰረቁ ይበላሉ አንድ መጽሐፍ ላይ ሳይ ስጋውን እያወጡ ይሸጣሉ ሲፈልጋቸው ቤተ መቅደሱ ውስጥ ካሉ ልጆች ጋር ግልሙትና ይሰራሉ እግዚአብሔርን የማያውቁ የሊቀ ካኑ የኤሊ ልጆች ምናምንቴዎች ይባሉ ነበረ ናቡቴ ተገድሎ የሞተው በምናምንቴ ሰዎች ነው ኤልዛቤል ያስወገረችው በምናምንቴ ሰዎች ናቸው ከንቱን ቃል ካፋቸው የሚያወጡ ምናምንቴዎች ይባላሉ ባለጌ የአቢጊያ ባል ናባል ምንድ ነበረ ይላል ክፉ ነበር በግብሩ ክፉ ነበር ይላል ምግባሩ ክፉ ሰው ነበር ይላል አይደለም እንዴ መጽሐፍ ቅዱስ እሱን አንድ ቦታ ብቻ ነው ባለጌ ነው ብሎ የተናገረው እሱን ሰውዬ ብቻ ነው ለምን ምግባሩ ክፉ ነው ጠማማ ሰው ነበረ ባህሪው መጥፎ ሰው ነበረ አያች እንዴ ክፉ ነበረ ባህሪው ስለዚህ ባለጌ ተመልከቱ ለምንድነው ይሄን ያመጣሁት መጽሐፍ ቅዱስ በተለየ የሚገልጣቸው ሰዎች አሉ ፈልጌ ነው ሰነፍ ብሎ የሚገልጠዋለ ምናምንቴ ብሎ የሚገልጠዋለ ደግሞ ባሌግ የሚለዋለ ዛሬ የምናየው ሰነፍን ነው ሰነፍ ሰው ምን አይነት ሰው ነው ከሐሰተኛ ነቢያት ጀርባ የሚሮጡ በታምራት በድንቃድንቅ ነገሮች ላይ መሰረትም የጣሉ የእግዚአብሔርን ቃል የሚያነብ ማለት ነው የአይምሮ እውቀት ያለው ግን የማይኖረው መሰረቱም በአለቱ ላይ ያላደረገ ግን በአፉ የያዘ ሰው ቃሉን ቤቱን ባሸዋ ላይ የመሰረተ ሰነፍን ሰው ይመስላል አስተውሉ ትንቢትና መገለጥ ሲቆም ራይ ሲጠፋ ሰነፍ ሰው ይወድቃል ምክንያቱም መሰረቱም የጣለው በሰዎች ልምምድ ላይ ስለሆነ በሰዎች ልምምድ ላይ ስለሆነ በእግዚአብሔር ቃል ላይ ሳይሆን አደለም እንደ ሰነፍ ሰው ቤቱን ባሸዋ ላይ እየሰራን ሰው ይመስላል ስለዚህ መጀመሪያ ስለዚህ ገና ዝናብ ሲዘም ይህ ሰው ተመጥተዋል አለ ምን ዝናብ ሲዘም ገና ዝናቡ ሳይዘም ሰውየው የተመታ ሰው ነው አደለም እንደ ቀላል ነው እንዲህ ብትተክለው ውሃ አሸዋ ደስ የሚል ነገር ነው በካልቾም ስትመታው ደስ ይላል በጣም ሲምፕል ነው ላይ ቤት መስራት ማለትም ችግር በደረሰ ጊዜ ሁሉ ጌታ ላይ ሲያጉረመርም አንዳንዱ ሲያማር አንዳንዱ ሲያጉረመርም ደስ ሲፈልገው ደስ ሲለው ሲለው ሲፈልገው የሚዘምር ሲፈልገው የሚዘፍን ደስ ሲለው የሚባርክ ደስ ሲለው የሚረግብ ደስ ሲለው የሚወድ ሲፈልግ የሚጠላ ባለቱ ላይ ያልተመሰረተ ከላይ የመጣውን የእግዚአብሔርን ቃል ሳይኖር ጌታ ጌታ ሆይ ስላለ በየሰንበቱ ቤተ መቅደስ የሚሄድ ሰው መንግስተ ሰማያት የሚገባ አይደለም አለ ስፔሻ ህይወቱን በሰዎች ልምምድ ላይ ያደረገ በሰዎች ልምምድ ላይ ቃሉ ላይ ሳይሆን ሰዎች ልምምድ ላይ ያደረገ አሰተኛ ነቢያት ዛሬ ብዙ ቲፎዞች አላቸው ሀይለኛ ቲፎዞች አላቸው ብዙ የሚከተል ሰው አላቸው ብዙ ሰዎች ናቸው ያላቸው የእግዚአብሔር ቃል ሲናገር ህይወትና ሞት በሰው እጅ ውስጥ ናት ያለቸው ይላል ህይወትና ሞት በሰው እጅ ውስጥ ናት ያለችው መንግስተ ሰማይ መግባትና አለመግባትን የምትወስነው ራስ ምክንያቱም ቃሉ ሲናገር በዘዳግም ሰ14 ላይ እንደዚህ ይላል ነገር ግን ታደርገው ዘንድ ቃሉ በአፍና በልብ ውስጥ ለአንተ እጅግ ቅርብ ነው ይላል ምን ታደርገው ዘንድ ወደ ሰማይ ወጥቶ ማን ያመጣልኛል እንዳትል በዛ አይደለችም ባህርን ተሻግሮ ሄዶ ማን ያመጣልኛል እንዳትል ቃሉ በዛ አይደለም ያለው በእጅና በአፉ ውስጥ ነው ያሉ ምን ምን እንድታደርግ እንድታነበው አይደለም እንድታደርገው እንድትኖረው እንድትታዘዘው ሰው ዛሬ ፍረሽ ቃል ነው ከሰማይ ዛሬ መገለጥ እንዲመጣለት ነው የሚፈልገው ቃሉ በእጅ ተሰጥቷል ጴጥሮስ ያለው ይህንን ነው ከዚህ ሁሉ ግን የጽና የትንቢት ቃል አለን በብላተኞች የተፈጠረ ተረት ተከትለን አይደለም ስለ እግዚአብሔር ቃል ሲናገር ቃሉ በእጅ በፍ በአፍ ተሰጥተዋል ለምንድ ነው ባህር ተሻግረ የምትሄደው ለምንድ ነው ወደ ሰማይ ስምታንጋጥጠው አዲስ ዛሬ ፍረሽ የሆነ ትንቢት መገለጥ ምናምን ፍለጋ የምትሄደው ቃሉ በእጅ ተሰጥተዋል በዛም አይደለም በዛም አይደለም ከባህር ማዶም አይደለም በሰማይም አይደለም ያለው በእጅህና በአፍህ ውስጥ ነው ያለው እንደ ማን ያውቃል እንዴ እስቲ ዛሬ ጌታ ይናገረኝ ብሎ ብሎ እኮ ክሊክ አድርጎ የሚሰማ ሰው ሊኖር ይችላል ጌታ ተናገረኝ ብሎ ማለት ነው ጌታ ሞቶልናል በጸጋው ድነናል ጸጋው አድኖናል በስራ አይደለም የዘላለምን ህይወት ያገኘኑ በፀጋ በጸጋ ነው ዴስቲኒያችን ግን ያለው በእጃችን ነው እግዚአብሔር የማንንም ዴስቲኒ በእጁ ላይ አልያዝም ከፈለክ መንግስተ ሰማየት ካልፈለክ ሲሆን ምርጫው ሰፊ ነው ተምራት አይልም ብሏል ሶስት መንገድ የለም ብሏል ወይ ከዓለም ወይ ከኢየሱስ ምረጥ እንጂ ሶስተኛ መንገድ የለም ብሎ ዘምረዋል 1995 ላይ መሰረት የመሰረትንበትን ስፍራ ማተር ያደርጋል በአለት ላይ ነው ወይስ በአሸዋ ላይ በአለት ላይ ወይ በአሸዋ ላይ መመስረታችንን ዛሬ እናጣራ በአለት ላይ ከመሰረትን ወደ መንግስት ተሰማያት ሁላችንም እንገባለን ይሄ ነው መግባት እንፈልጋለን አንፈልግም ብያልኩት በአለት ላይ መስርተን ከሆነ ወደ መንግስተ ሰማይ ሰተት ብለን እንገባለን በአሸዋ ላይ ከመሰረትን ደግሞ ምን እንሆናለን መሰላቸው ምን እንሆናለን ወደ ሲዮል አንወርድም በአለት ላይ እንመሰርታለን እግዚአብሔር እድላለሁ አደለ እንዴ አሸዋውን ቤት በካልቾ ብለን አፈራርሰን እንዴ ጌታ ኢየሱስ ክርስቶስ የሰራዊት ጌታ እግዚአብሔር ቃል ላይ መሰረታችንን እንመሰረታለን እንደገና ዛሬ እኔ አሸዋ ላይ ሊሆን ይችላሉ ያለሁት እዚህ ያለን አንዳንዶች አሸዋ ላይ ይሆናል ቤታችንን የሰራ ነው ምንም ማለት አይደለም ሲሆን አንገባም ቤቱን እና ፍርስ አሁን ቤት አለቱ የሰራዊት ጌታ እግዚአብሔር ቃል ላይ መሰረትን እንጣል ስለዚህ ወደ ዘላለም ህይወት ወደ መንግስት ስማይ እንገባለን። የፍርድ መልክት አ የምረት መልክት ነው እግዚአብሔር ሊያነቃንቀን ነው የፈለገው ሊመክረን ነው ሊገስጸን ነው የፈለገው ማንነታችን የቆምንበትን ስፍራ እግራችን የረገጠበትን ስፍራ እንድናውቅ ነው እግዚአብሔር የፈለገው ደስ የሚል ትምህርት አይደለም መጨረሻ ከባድን ቢሆን ጠጣርም ቢሆን ደስ የሚል ነው ጌታ ያለው መሰረታችሁን እኔ ላይ አድርጉ እንደ ብልህ ሰው እንደ አዋቂ ሰው እንደ ጥበበኛ ሰው አለቱ ላይ መሰረታችሁን አድርጉ መሰረታችሁን እሱ ላይ ትከሉ ጊዜ ይፈጃል አለት መቆፈር እጅ ያስልጣል ያገሸላልጣል ጊዜ የሚፈጅ ነገር ነው በአንድ ቀን እንደ ጨረቃ ቤት ላይ የምትተክሉት አይነት አይደለም ጊዜ የሚፈጅ ነገር ነው ስለዚህ ዋጋ ከፈሉ እግዚአብሔር ቃል ላይ ጸልዩ አንብቡ ቤተ ክርስቲያን ሂዱ ዩቱብ ውስጥ ብቻ በዩቱብ ነገር በሐሰተኛ ነቢያት አትታለሉ እሱ ላይ ትኩረት አትስጡ እሱ ነው ይሄ ዘመን ነው ቴክኖሎጂው ነው አሸዋ ምን አሸዋ ሌላ ምን አሸዋለ ሌላ አሁን እውነት ባህር ዳር ሄደን ቤት አንሰራም አሸዋ ብሎ ያለው እኮ ይህንን ነው ዩቱቡን ምናምን ትምህርቱ መጽሐፎች ምናምኖች እኔ ያልኳቸው አርል ባለፈው ጨርሽ አንዳንድ ሰው ስጸሊ ጌታ እንዲህ ያለኝ የሚል ሰው የለም ግርም አለኝ ስጸልይ ጌታ እንዲተናገረ የሚል ሰው የለም እን ጌታ እንዲተናገረኝ ስጸልይ ወይም መጽሐፍ ቅዱስ እንዲሚል የለም የከሌም መጽሐፍ ሳንም እንዴት የሚገርም መጽሐፍ ነው የጻፈችው ባለፈው እንዴት የሚደንቅ ነው የሰዎች መጽሐፍ ነው እየተረክንላቸው ያለ ነው መጽሐፋቸው ስህተት ነው አይደለም ያልኩት መሰረታችን ግን ሰዎች የጻፉት መጽሐፍ ላይ ከሆነ በጣም ሞኞች ነን ጌታ ስሙ ጨርሰናል ጌታ ስሙ ይባረቅ አስጀምሮ ያስጨረሰ የተራራው ትምህርት ለእሱ ክብር ይሁን እኔ የማልጠቅም ባሪያ አድርግ ያለኝን ግን አድርግ ያለው